ሰላም ሰላም ለእናንተ ይሁን የተወደዳችሁና የተከበራችሁ ውድ የጌታ ቤተሰቦች፣ በተለያየ አቅጣጫ ሆናችሁ ይህን አገልግሎት እየተካፈላችሁ የምትገኙ በያላችሁበት እንደምን አላችሁ? አምላካችን እግዚአብሔር የተመሰገነና የተባረከ ይሁን። ወንድማችሁ ወንዴ ነኝ። እግዚአብሔር መልካም ጊዜ ሰጥቶ ዛሬን በእድሜያችን ላይ ጨምሮልን ብቻዬን ትበቃለህ በሚል ርዕስ የእግዚአብሔርን ቃል ሀሳብ ይዤላችሁ መጥቻለሁ። እንግዲህ በየትኛውም እየተገዳደራችሁ በቆየ ጉልበት ላይ እያታገለ በቆየው ጉልበት ላይ ግራ ቀኝ አይታችሁ ብቸኛ ባደረጋችሁ ጉዳይ ላይ ዛሬ እግዚአብሔር የሚናገረው ድምፅ አንድ ነው፣ ብቻዬን ትበቃለህ። እንግዲህ ለነፍሳችሁ ይህንን ትንቢት አውጁ፣ እኔ ብቻዬን በቃለሁ። ነፍስ ወይ ብቻሽን ትበቂያለሽ። ይህ እየሆነ ያለው ነገር ሁሉ አንቺ ብቻሽን የምታሸንፊው እንጂ ሌላ ጣልቃ ገባ አያስፈልግም፣ ርዳታ አያስፈልግም። ከእግዚአብሔር ጋር ሆነሽ አንቺ አሸናፊ ነሽ ብላችሁ እንድትናገሩ ፈልጋለሁ። የእግዚአብሔርን ቃል ከማንበቤ አስቀድሜ ለዚህ ዩቱብ ቻናላችን እንግዳ የሆናችሁ ሰብስክራይብ አድርጉ። በመቀጠል ላይክ ምልክቷን በመንካት ለሌሎች ይህ መልእክት በአስቸኳይ እንዲደርስ ሼር በማድረግ በቀስት ምልክት ትብብራችሁን፣ እንዲሁም ደግሞ ይህ አገልግሎት እንዲቀጥል የምትፈልጉ መልካም ኮሜንታችሁንም ሆነ ተቃውሞ ኮሜንት ካለም በኮመንታችሁ ሀሳባችሁን መግለጥ ትችላላችሁ። አብዛኛው ጊዜ ከአገልግሎት ሜዳ ስንገኝ ብዙ የሚደግፉ እጆች አይታዩም። ለምን? ክፍያ አይጠይቅም። መስመር ላይ በመገኘታችሁ ጭምር እናንተ ከፍላችሁ ነው የምትገቡትና በዚህ ጊዜ አገልግሎታችንን መደገፍ በእግዚአብሔር ፊት ትልቅ ዋጋ አለው። ዛሬ አንድ ሰው ብቻውን ይበቃል። ላይክ የሚያደርግ አንድ ሰው፣ ኮመንት የሚያደርግ አንድ ሰው፣ ሼር የሚያደርግ አንድ ሰው በቂ ነው። የእግዚአብሔርን ቃል ዘጸአት ኦሪት ዘጸአት ምዕራፍ 4 ከቁጥር 7 ጀምሮ ከቁጥር 10 ጀምሮ አነባለሁ። እንዲህም ይላል፣ ሙሴም እግዚአብሔርን፣ ጌታ ሆይ እኔ አፌ ኮልታፋ ምላስ ጸያፍ የሆነ ሰው ነኝ። ትናንት ከትናንት ወዲያ ባሪያዬን ከተናገረኝ ጀምሮ አፌ ትብ ሰው ነኝ። እግዚአብሔርም የሰውን አፍ የፈጠረ ማን ነው? ዲዳስ ደንቆሮስ የሚያይስ እውርስ ያደረገ ማን ነው? እኔ እግዚአብሔር አይደለሁምን? እንግዲህ አሁን ሂድ፣ እኔ ከአፊ ጋር ይሆናለሁ፣ የምትናገረውን አስተምርሃለሁ አለው። እርሱም ጌታ ሆይ በምትልከው ሰው እጅ ትልክ ዘንድ እለምንሃለሁ አለ። የእግዚአብሔርም ቁጣ በሙሴ ላይ ነደደ፣ እንዲህም አለ፣ ለዩ ወንድሜ አሮን አለ አይደለምን? እርሱ ደህና እንድናገር አውቃለሁ። እነሆም ደግሞ ሊገናኝ ይመጣል፣ ባየህም ጊዜ በልቡ ደስ ይለዋል፣ አንተም ትናገረዋለህ፣ ቃሉንም በአፉ ታደርገዋለህ። እኔ ከአፊና ከአፉ ጋር ይሆናለሁ፣ የምታደርጉትንም አስተምራቸዋለሁ። እርሱም ስለ አንተ ከሕዝቡ ጋር ይናገራል፣ እንዲህም ይሆናል፣ እርሱ አፍ ይሆንልሃል፣ አንተም በእግዚአብሔር ፋንታ ትሆንለታለህ። ይችን ተአምራት የምታደርግባትን በትር በእጅ ይዘህ ትሄድ ይላል። ጌታ ይባረክ። እንግዲህ በዚህ ቃል ሀሳብ ነው ብቻዬን ትበቃለህ የሚለውን ድምፅ ማወጅ የምንጀምረው ማለት ነው። ጌታ ይባረክ። ሙሴን እግዚአብሔር ወደ ህዝብ ይልከዋል። ምን በሚል ድምፅ? ሂድ፣ ህዝብን ከፈርዖን እጅ እንድትታደግ እኔ እግዚአብሔር አንተን እንደላኪው እንዲሁም ደግሞ ህዝቤ እንዲያመልከኝ ለፈርዖን ንገር፣ ልቀቅ በለው ብሎ እግዚአብሔር ሙሴን ያዘዋል። ሙሴ ግን በምላሹ እንዲህ ብሎ ነው የምናገረው፣ ትላንትና አንተ ተናግረህኛል፣ ከተናገርክበት ሰዓት፣ ደቂቃ፣ ሰከንድ አንስቶ እኔ አፌ ቆላፍ ነኝ። ምን ብዬ መናገር እንደሚገባኝ አፌ ትብ ስለሆንኩ መናገር አልቻልኩም። አሁን ከትናንት ይልቅ ዛሬ ትቦኛለሁ፣ እነሆ መንተባተብ ጀምሬያለሁ። ስለዚህ እግዚአብሔር ሆይ እባክ በምታውቀው በምትልከው በሌላ ሰው ላክ፣ እኔ አልችልም አለው። እግዚአብሔር ግን ለሙሴ እንዲህ ብሎ ነው የመለሰው። ተቆጣውና ሙሴ አለው፣ ወንድሜ አሮን አብልጦ መናገር የምችል ምላስ ያለው ሰው እንደሆነ ያውቃለሁ። ነገር ግን በአንተ በኩል እንጂ ህዝብ የሚወጣው ነጻነት የሚታወጀው በአሮን በኩል ስላይደለ እሱ የክህነቱን አገልግሎት ጸጋውም አለ። ነገር ግን መምራት የሚገባቸውን ህዝብ መምራት ያለብህ አንተ ስለሆንክ አንተ አሁን ለአሮን ነው የምትናገረው፣
አንተ የምትናገረውን ቃል እኔ በአንድ ቤቱ አጸናለሁ። አንተ በአፉ ቃል አኑር፣ ለሕዝቤ እንዲህ በል ብለህ ተናገር። እርሱ ደግሞ ሄዶ ሙሴ እንዲህ ብሏል ብለው ከእግዚአብሔር የተቀበልከውን ድምፅ በአንተ ፋንታ ያስተላልፋል። አንተ ለአሮን እንደ አምላክ ነህ፣ እንደ እግዚአብሔር ነህ። አሮን ለሕዝቡ ደግሞ እንደ ነቢይ ሆኖ ይናገራል። የአፍን ቃል አጸናለሁ፣ የአፋችሁን ቃል አጸናለሁ፣ አንተም የምትናገረውን አስተምርሃለሁ ብሎ አስቀድሞ እንደተናገረ የምትናገሩትን እኔ እግዚአብሔር አስተምራችኋለሁ። በጣም የሚገርመውና የሚደንቀው ነገር እግዚአብሔር የሚፈልገው አንድ ነው። አንተን በአሮን ፊት አምላክ አድርጌያለሁ፣ አሮንን በሕዝቤ ፊት ነቢይ አድርጌያለሁ ስል እግዚአብሔር አምላክነቱን ለሙሴ አሳልፎ እየሰጠ ሳይሆን እግዚአብሔር የተናገረውን ሄዶ ሙሴ ለአሮን ስናገር አሮን የሰራዊት ጌታ እግዚአብሔር እንዲህ ይላል ብሎ ሳይሆን የምናገረው ሙሴ ከእግዚአብሔር እንዲህ የሚል መልእክት አምጥቷል ብለው ነው ለእስራኤል መናገር ያለበት። ሙሴ ብቻውን ሲሆን የሚያስተምረው እግዚአብሔር ነው፣ ከአሮን ጋር ሲሄድም የሚያስተምረው እግዚአብሔር ነው። የሚገርመው ነገር ስትሄድ አለ እግዚአብሔር ይህችን ታምራት የምታደርገባትን በትር ብቻ ያዝ፣ በትርን ብቻ ያዝ አለ። ሃሌሉያ! ዛሬ በትራችሁን ያዙ። እግዚአብሔር በጠራችሁ ልክ፣ እግዚአብሔር በቀባችሁ ልክ በትራችሁን ያዙ። እግዚአብሔር በሕይወታችሁ የምታደርጉትን ያስተምራችኋል። ምን መሆን አለብኝ፣ ምን መሆን እንዳለብን እግዚአብሔር ነው የሚያስተምረን እንጂ እኛ ችሎታ እውቀት የለንም። ባዶነታችሁን እግዚአብሔር ይነሳዩ። እኔ አውቃለሁ፣ እኔ ይችላለሁ አትበሉ። በእግዚአብሔር ፊት ባዶ መሆን ትልቅነት ነው፣ ውድቀት አይደለም፣ ክሳራ አይደለም። በዚህ አመፀኛ ትውልድ መካከል ቆሞ የእግዚአብሔርን አጀንዳ መግለጥ በጣም ከባድ ነው። ነገር ግን ሙሴ ብዙ እስራኤል ሕዝብ ፊት ለመቆም የሚገባቸው ሰዎች ባሉበት ዘመን ነው እግዚአብሔር በሙሴ በኩል መልእክቱን ይዞ የመጣው። በሙሴ በኩል ሕዝቡን ለማውጣት እግዚአብሔር ኪዳን ያደረገው። በጣም የሚገርመው ነገር ወንድ የተባለ ሁሉ ይገደል ስል የነበረ አዋጅን ያስነገረ ንጉሥ ፔሪዮን በሚያስደንቅ ሁኔታ ሙሴ ወንድ ይገደል በተባለበት ዘመን ተወልዶ ጨቅላ ሕፃን ሳለ በቅርጮ በወሰካ በባህር ተጥሎ አልሞተም። በኤርትራ ባህር ተጥሎ አልሞተም። ነገር ግን የማታ ማታ ወንድ ይገደል የተባለው ጀግናው አዋጅ አስነጋሪ ሙሴ በተጣለበት ውሃ ሞቷል። ይህ ትልቅ የእግዚአብሔር አጀንዳ ነው። በዚህ ዘመን በሀገራችን በኢትዮጵያ እያሸበረ ያለው የዲያብሎስን አጀንዳ በስጋውያን አእምሮ ተቆልሎና ተከማችቶ ትውልድን ደም እየጠጣ ያለውን የሰይጣንን ሴራ ለማፍረስ አንተ ብቻይን ታበቃለህ፣ ብቻይን ትበቃለህ። ሌላ ምንም አያስፈልግም። እግዚአብሔር ይናገር፣ ለቤተ መንግስትም ሆነ ለሕዝብም ሆነ እግዚአብሔር ይናገር ብቻ። ጠቅላይ ሚኒስትር ቢሮ ላይ ወንበር ላይ የሚቀመጠው አንድ ጠቅላይ ሚኒስትር ለምን ጠቅላይ ሚኒስትርነትን ቦታ ለማግኘት ዋጋ ከፍሎ የመጣ እግዚአብሔር አስቀድሞ ያየው ወደ ህዝብ አይን የገባ ወደ ፓርቲው አይን ገብቶ ነው ሊቀመንበር ሆኖ ጠቅላይ ሚኒስትርነትን ሹመት አግኝቶ ወደ ሚኒስትር ደረጃ መጥቶ ወደ ወንበር ወደ ስልጣን የሚመጣው አገር መሪ። የሚገርመው ነገር አገር መሪ በእንዲህ አይነት ሂደቱን ጨርሶ እንደመጣ ሁሉ እግዚአብሔር ባንና ባንቺ ህይወት ሂደት ጊዜ አለው። ይህ የሂደቱ ጊዜ ምንድን ነው ብለን ብንል በሰው አይን እስክንገባ ድረስ፣ በሰው እይታ ውስጥ እስክንገባ ድረስ እግዚአብሔር ታምራትን ማድረግ የእርሱ ሂደት ጊዜ ነው። የእግዚአብሔር ታምራዊ አሰራር በህይወታችሁ እስኪገለ ድረስ እንዲሁ ባላችሁበት መቆየት ራሱ የሂደት ጊዜ ነው። ወደ ብረት ሰሪ እንምጣ። ብረት የሚቀጠቅጥ ወይም ብረትን የሚያዘጋጅ ሰው አንድ ብረትን ወደ ቢላዋ ለመቀየር ትልቅ ባለስትራ ብረት ይዞ በቀጥታ ወደ ቢላዋ ስራ አይመጣም። ትልቁ ድፍን ብረት ወይም ባለስትራ ይዘው መጥተው ቢላዋ ሁንልኝ ብሎ ብል መዶሻ ይዘው ቢቀጠቅጥ፣ አንደኛ ሰውየው በድካም ይወርቃል፣ ሁለተኛ ብረቱ ይበላሻል። ተፈላጊውን ቅርጽ መስጠት የምችለው መቼ ነው? ብረቱን ቀጥቅጦ ቀጥታ ወደ ቢላዋንን ለመቀየር ከመታገል ይልቅ ወደ እሳት ውስጥ በመክተት ነው ሂደቱን ብረቱ የሚያልፈው።
ብረቱ እሳት ውስጥ ሲገባ ሰውየው እንደሚገባ ቅርጽ ለመስጠት ይመቸዋል። ቢላዋ፣ ማጭድ፣ ማረሻ፣ አካፋ፣ ዶማ፣ መጥረቢያ የማድረግ መብት አለው። ብረቱ ላይ መሰልጠን የሚችለው መቼ ነው? እሳት ውስጥ ገብቶ ሲወጣ ነው። ስለዚህ በእግዚአብሔር እይታ ውስጥ ገብተን እንደዚሁ ሂደት ጊዜ ሳንወስድ ወደ አንድ ዓላማ አንዴ ብድግ ብለን መሄድ አንችልም። ስለዚህ እግዚአብሔር እያዘጋጀን ቆየ ማለት። ስለዚህ ይሄ የእግዚአብሔር የሂደት ጊዜ ነው። ብረቱ ቀጥታ ወደ እሳት ገብቶ እንደሚመቸው ለሰውየው እንደሚታዘዝለት ሁሉ አንተም እኔም እኛም ለእግዚአብሔር መታዘዝ የምንጀምረው መቼ ነው? እግዚአብሔር በሂደት በመከራ አሸልቁ በተለያየ አቅጣጫ እየፈተገን እየነፋን እያጠራን ሲያመጣ ህመም የለም አይባልም። ሙሴ እዚህ ጋር በጣም ከባድ የሆነ የሚመለከተው የሚያነሳው አጀንዳ አስፈሪ የሆነ አጀንዳ ነው። ፕሮግራሙ በጣም ከባድ ነው። አመፀኛ ነው እስራኤል ህዝብ። በፈርዖን ግዛት ውስጥ ነው ያለው በግብፅ። በዚህ ላይ ሁለተኛ በሀገሩ መሪ ላይ መሪ ሆኖ መሄድ በጣም ከባድ ነው። መልእክት ይዞ መሄድ በጣም ከባድ ነው። እግዚአብሔር ግን ካለ እጅግ በጣም ቀላል ነው። ስለዚህ ብቻዬን ትበቃለህ አለ እግዚአብሔር። ሃሌሉያ። ለፈርዖን አምላክ ነህ አንተ አለ። ለህዝቤ መልአክ ነህ አለ። አምላክ መልአክ አደርጋለሁ አለ እግዚአብሔር። ይችላል። አሜን። ስለዚህ ከመጽሐፍ ቅዱሶቻችን ላይ ትንቢተ ኤርምያስ ምዕራፍ 1 ቁጥር 7 እና 8 ላይ ደም ብንመለከት ወደሚሰድድ ሁሉ ትሄዳለህና፣ ማንን? ኤርምያስን። ወደሚሰድድ ሁሉ ትሄዳለህና የማዝን ሁሉ ትናገራለህና። እኔ ወደሚሰድድ ነው የምትሄደው፣ እኔ የማዝን ነው የምትናገረው እንጂ ከራሲ አፍልቀ የምትናገረው ከራሲ ፈጥረ የምታመጣው ድምጽ የለም። ብቻዬን አንተ ብቻዬን ወደ ምልክት ትሄዳለህ። ሂድ ወዳልኩበት ህዝብ ትሄዳለህ። እኔ የምናገርን ብቻ ትናገራለህ። ብላቴና ነኝ አትበል። እኔ አድንህ ዘንድ ከአንተ ጋር ነኝና ከፊታቸው አትፍራ። ኮልታፋ ነኝ አትበል። በቃ ሙሴንም እግዚአብሔር ዲዳን የፈጠረ ያ ማን ነው? ኮልታፋ የፈጠረ ማን ነው? ደንቆሮ የሚፈጥር ማን ነው? የሚያይስ እውርስ የፈጠረ ማን ነው? እኔ እግዚአብሔር አይደለሁምን? ከእኔ ጋር ለምን ትከራከራለህ? አዎ እግዚአብሔር ይችላል ብለህ እመንና ተነስ። ወንድሜ በሰማው ድምፅ ታመን፣ ተሰማራ። መንፈስ ቅዱስ የመራው ሰው መቼ ማለት ነው እግዚአብሔር ወደ አዘዘበት አቅጣጫ ከመሄድ ወደ ኋላ አይልም። ስለዚህ እኔ አድኒ ዘንድ ከአንተ ጋር ነኝ እግዚአብሔር ካለ አንተ እኮ የምትታገለው የምትዋጋው ጦርነት የለም። አዎ ያውቃል። አስቀድሞ ህዝቡን እግዚአብሔር የፈጠራቸውን በሙሉ ያውቃቸዋል። ስለዚህ አድኒ ዘንድ እኔ ከአንተ ጋር ነኝ፣ አንተ የምትናገረውን እኔ እግዚአብሔር ነው የምናገር ይለዋል ኤርምያስ። እኔ ማዝህን ነው የምትናገረው። አሁን ከዚህ በኋላ ብላቴና አይደለህም፣ በአፊ ቃል አኑር ያለው ቃሌ ደግሞ ይበቅላል እያለ ይናገራል። ለኢያሱ ይህን ቃል እግዚአብሔር ደግሞታል። ኢያሱ መጽሐፈ ኢያሱ ምዕራፍ 1 ቁጥር 5 ላይ እንዲህ ነው ምሎ፣ በህይወት እድሜ ሁሉ ማንም አይቋቋምም። ለምን? ማንም አይችልም። ሁሉን ቻይ የሆንኩ እኔ እግዚአብሔር ነው የላኩ። ህዝቤን መምራት ያለብህ ከሙሴ ልፈት በኋላ አንተ መሆንህን በጆሮ እያወጭኩ እኔ እግዚአብሔር ነኝ። የትኛውም ኃይል ብነሳ መቋቋም አይችልም ይለዋል። ስለዚህ አንተ ብቻኝ ትበቃለህ እያለው ነው። ብቻኝ ትበቃለህ እያለው ነው። ሃሌሉያ። መሳፍንት ምዕራፍ 6 ቁጥር 16 ላይ እንዲህ የሚል ቃል እናገኛለን። በእርግጥ ከአንተ ጋር ይሆናለሁ፣ ሚዳሚያውያንን እንደ አንድ ሰው ትመታለህ ይለዋል እግዚአብሔር ጌዲዮንን። በእርግጥ ከአንተ ጋር ምን ሆናለሁ? ይሆናለሁ። ሚዳማውያን በቁጥር ብዙ ናቸው። አንተ እኔ በወገን የተጠቃ ብቸኛ ሰው ነኝ ትላለህ። ነገር ግን አለ እኔ በእጅ አሳልፈ እሰጣለሁ፣ እነሱ በቁጥር ብዙ ናቸው። አዎ እንደ አንድ ነው የምትመታቸው። አንድ አድርገህ እንድትመታ እኔ በእጅ አሳልፈ እሰጣለሁ፣ አንተ ብቻኝ ትበቃለህ አለው። ሃሌሉያ። አንደኛ ሳሙኤል ምዕራፍ 9 ቁጥር 1 ላይ ምዕራፍ 9 ቁጥር 21 ላይ ሳኦልም እኔ ከእስራኤል ነገዶች ከሚያንስ ወገን የሆነው ቢንያማዊ አይደለሁምን ይላል። እግዚአብሔር በቀባው ጊዜ እንደዚህ ነው ያለው ሳኦል። ወደ ቲቪ ሳይመጣ ወደ ውድቀት ሳይመጣ አስቀድሞ እግዚአብሔር በቀባው ጊዜ እኔ እኮ ታናሽ ነኝ ይላል። ቢሆንም ህዝቤ መርጧል። የሳሙኤል አገዛዝና አመራር አልተመቸውም። በነቢይነት አገልግሎት ህዝቤ ሊገፋለት ስላልቻለ አሁን የሚያስፈልገው አንድ ነው፣ አንተ ትመራለህ አለው።
ጌታ ይባረክ። መሳፍንት ምዕራፍ 20 ላይ ከቁጥር 46 25 ሰይፍ የሚይዙ ጽኑዓን ነበሩ። እግዚአብሔር ሰይፍን የሚይዙ ጽኑዓንን ለብቻ ሲመርጥ፣ ሙሴን ደግሞ ለብቻ ሲመርጥ፣ ኤርምያስን ለብቻ ሲመርጥ በጣም የሚገርም ነው፣ የሚደንቅ ነው። እግዚአብሔር በሥራው ታምረኛ የሆነ አምላክ ነው። በእግዚአብሔር አሰራር ላይ ማንም ተከራክሮ አይችልም። ስለዚህ ዘጸአት 6:12 ላይ ሙሴ እነሆ የእስራኤል ልጆች አልሰሙኝም፣ እነሆ የእስራኤል ልጆች አልሰሙኝም፣ ሕዝቡ አልሰሙኝም ይልና እንግዲያስ ፈሪዖን እንዴት ይሰማኛል? እንዴትስ ፈሪዖን ይሰማኛል? ይልቁንም እኔ ከንፈረ ቆላፍ ነኝ ብሎ ተናገረ። በድጋሚ ማለት ነው። ወደ ሕዝቡ ላከ፣ መልሶ ደግሞ ወደ ማን ላከ? ወደ ፈሪዖን። ሕዝቡ ያልሰማኝን፣ አንተ የእስራኤል ሕዝብ አንተ ወገንና ነገድ ያልሰማኝን፣ የእኔ ወገን ያልሰማኝን ደግሞ ፈሪዖን እንዴት ይሰማኛል? እኔ አልችልም አለ ሙሴ። አሁን ተከራከረ። ከእግዚአብሔር ጋር ዳግመኛ ሲከራከር እግዚአብሔር አምላክ እንዲህ አለው፣ ዘጸአት ምዕራፍ 3 ቁጥር 12ና 18 ላይ በእውነት እኔ ካንተ ጋር ይሆናሉ፣ እነርሱም ቃልን ይሰማሉ አለ። እርሱም እነርሱም ቃልን ይሰማሉ። ብቻ የሚጠበቅብህ ሄደህ ማለት ብቻ ነው፣ እኔ ካንተ ጋር ይሆናሉ አለ እግዚአብሔር። ብቻዬን ትበቃለህ፣ ለምንም እጅ አትስጥ፣ አትፍራ፣ ከምንም ጊዜ በላይ እኔ ማዳኔን አሳያለሁ፣ እኔ ካንተ ጋር ይሆናል አለ። ዛሬ እግዚአብሔር ካንተ ጋር ይሆናል። እግዚአብሔር ካንቺ ጋር ይሆናል። እግዚአብሔር ከእናንተ ጋር ይሆናል። እግዚአብሔር ከእኛ ጋር ይሆናል። ትበቃለህ ብቻዬን ካለ፣ አዎ በቂ ነው። ከበቂም በላይ ሌላ አትካራ፣ ሌላ ክርክር፣ ሌላ ንትርክ አያስፈልግም። እግዚአብሔር ቀልድ አያውቅም። እግዚአብሔር እውነተኛና የታመነ አምላክ ነው። ስለዚህ ለታመነው አምላክ ለእግዚአብሔር የታመንን እንሁን። ሃሌሉያ። እኔ እበቃለሁ እንበል። ከፍርሃት ሕይወት እንውጣ። እኔ ብቻዬን በቂ ነኝ፣ ብቻ ሂድ ይበለኝ በቂ ነኝ። ሃሌሉያ። አንደኛ ነገሥት ምዕራፍ 19 ቁጥር 3 እስከ 10 ኤልያስ ፈርቶ ሲነሳ እናገኛለን። ብቸኝነት። ኤልያስም ፈርቶ ተነሳ፣ ከክትክታ ዛፍ በታች ተቀመጠና ይበቃኛል፣ ከአባቶች ያልበልጥምና ነፍሴን ውሰድ፣ ነቢያትንም በሰይፍ ገድለዋል፣ እኔ ብቻዬን ቀርቻለሁ፣ ነፍሴን ሊያድኗት ይሻሉ አለ። ብቸኝነቱ ነው የምናገረው። እግዚአብሔር በኤልያስ ታምር ከሰራ በኋላ ብቸኝነቱ ይናገራል። ለምን? ብቸኛ መሆኑን አረጋግጦ ባለ ነቢያቶች እንኳ 450ዎችን ከእስራኤል ነቢያቶች እኳ 400ዎች ፊት ብቻውን ሆኖ እሱ ይበልጥ ነበረ። ከሰማይ እሳት ሲወርድ አይተዋል። ነገር ግን የእግዚአብሔር ስልቆ ብቻዬን ቀረው አለ። የኤልዛቤልን ዛቻ፣ የአንዲት ጋለሞታ ሴት ዛቻ ሰምቶ ዛሬ በሚፎክሮ በሚዝቶ በዚህ በዓለም አነጋጋሪ በሆነ ቅባት እግዚአብሔር በጠራ በአንተ ፊት በሚወጣው በየትኛውም ጠላት ፊት ብቻዬን ትበቃል፣ ብቻሽን ትበቂያለሽ። አይታችሁ ምንም አትንሰፈ፣ ለችግር ቦታ አትስጡ። እግዚአብሔር አሸንፎ ይገለጣል። የእግዚአብሔር ማዳን ከምንፈራው ጉዳይ በላይ ነው። የእግዚአብሔር ታላቅነት ከምንመለከተው ነገር በላይ ነው። ስለዚህ ኤልያስ ብቻዬን ቀርቻለሁ አለ። ብቸኝነቱን ተናገረ። ብቸኝነት ተሰማው፣ ብቸኝነት ታየው። ነገር ግን እግዚአብሔር ከእርሱ ጋር ነበረ። ሃሌሉያ። ብቻዬን ስትሆን ትበዛለህ። ዘጸአት ምዕራፍ 7 ቁጥር 1 እኔ ለፈሪዖን አምላክ አድርጌሃለሁ። ብቸኛውን ሰው ሙሴን ጠርቶ እኔ ለፈሪዖን አምላክ አድርጌሃለሁ፣ አንተ ፈርቻለሁ ብለሃል። ህዝብ አይሰማኝም፣ እሱ እንዴት ይሰማኛል ብለሃል አይደለም? እኔ ለፈሪዖን አምላክ አድርጌሃለሁ አለ። አንተ ሰው ነህ፣ ግን አምላክ ነህ። ቀድሞ የነበረ ፈሪዖን፣ ሞትን ያወጀ ፈሪዖን በእጅ ይወርቃል አለ እግዚአብሔር። አንተን ይሰማል። አንተን ካልሰማ እኔ የሚቀጣውን ቅጣት ያያል። ሃሌሉያ። እግዚአብሔር ከተናገረ እንደ ቃሉ ነው። በምንም አይነት ሁኔታ የእግዚአብሔር ሐሳብ አይቀየርም። ሐዋርያ ሥራ ምዕራፍ 7 ቁጥር 22 ላይ ሙሴም የግብፃውያንን ጥበብ ሁሉ ተማረ፣ በቃሉና በሥራ ሁሉ የበረታ ሆነ ይላል።
ሙሴ በግብጽ ምድር የግብጻውያንን ትምህርት ነው የተማረው። ነገር ግን በቃሉና በስራ ሁሉ የበረታው ነው ጠነከረ። በግብጻውያን ቋንቋ ነው ለፈርዖን የሚናገረው። የሚገርመው ነገር እግዚአብሔር በዛ ሀገር በዛ ነገድ ቋንቋ ነው ሲናገረ ነበረው። ሌላ ቋንቋ ሰጥቶታል ነበር፣ በዛው በተማረበት ቋንቋ ነበር። ብቻውን ይበቃል ተበቃላለው እግዚአብሔር ተበቃለ ብለው ስልከው ሙሴ በፈራ እንኳን እግዚአብሔር አምላክ አደርጋለሁ። ይኸው ምስክርነቱ በቃሉና በስራ የበረታ ሆነ፣ ብርቱ ሰው ሆነ። ማን? ሙሴ። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 10 ላይ እንደገና መልእክቶቹስ ከባድና ኃይለኛ ናቸው። የማን? የሙሴ። የሙሴን መልእክት የትኛውም ስልጣን ላይ ያለ ኃይል አልቻለም። በቃ የሚያሰራ ከባድና ኃይለኛ ነበር። ሙሴ ኃይለኛ የሆነው እግዚአብሔር ስለጠራው ነው። ሙሴ ብርቱ የሆነው እግዚአብሔር ስለጠራ ነው። ሙሴ የከበደው እግዚአብሔር ስለጠራ ነው። እግዚአብሔር ብቻዬን ትበቃለህ ስላለው ነው እንጂ በዛ ህዝብ መካከል ሙሴ ምንም ኃይል ጉልበት አቅም ኖሮት አይደለም። እግዚአብሔር አንተንም ዛሬ ከሙሴ በተሻለ ጸጋ፣ ከሙሴ በተቻለ እውቀት፣ ከሙሴ በተሻለ ጥበብ ጠርተዋል። አትፍራ። የእግዚአብሔርን ማዳን ለማየት አንደኛ አንተ ነው። የምትፈለግበት ጊዜው አሁን ስለደረሰ ንቃ ወንድሜ፣ ንቃ። የተንቂ ብቻሽን ትበቂያለሽ። ዮ ብዙዎቻችሁ ቤተሰቦቻችሁና ህይወታችሁን ያጎሳቀለውን ጠላት ትበቀላላችሁ፣ ትናገራላችሁ፣ እግዚአብሔር ከእግራችሁ በታች ይጥላል። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 12 ላይ ማንም ታናሽነትን አይናቀው ይላል። አንተ አሳልፈ ካልሰጠ በስተቀር እግዚአብሔር ታላቅ አድርጎ ራስን ታናሽ ነው ብሎ አንተ እኔ አልችልም ብለ እዛው ካልወደክና ካልተንከባለልክ በስተቀር ልነካ አይችልም። ስለዚህ የወደኩ ሰው ነኝ ተራ ሰው ነኝ ብለ ራስን ዝቅ አታደርግ። እግዚአብሔር በጠራ ልክ ተነስና ቁም። እግዚአብሔር በቀባ ልክ ተነስና ቁም። እግዚአብሔር በመናገር ልክ ተነስና በታማኝነት ተናገር። እልፍ ቃል አያስፈልግም። እግዚአብሔር በአንድ ቃል ሰማይና ምድርን በሁለት ፊደሎች በተመሰረተ በአንድ ቃል ሰማይና ምድርን እርቃን ሸፍኗል። ሁን አለ፣ ሁሉም ሆነ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ታሪክ ላይ ስንመለከት ሁሉ በእርሱ ሆነ ይላል ዮሐንስ በመልእክቱ ሲጽፍ። ሁሉ በእርሱ ሆነ፣ ከሆነውም አንዳች ያለ እርሱ አልሆነም። በጌታ ሁሉ ይሆናል። አሁን ዛሬ በአንተ ህይወት በኢየሱስም ሁሉም ይሆናል። በኢየሱስ ክርስቶስ የሚሆን ታምራት ሁሉ በህይወት ይሆናል። የማይሆንበት አንዳች ምክንያት የለም። እግዚአብሔር ሁሉን ቻይ አምላክ ነው። ስለዚህ ብቻዬን ትበቃለህ፣ ታሸንፋለህ፣ ድልን ትቀናጃለህ። እግዚአብሔር ካንተ ጋር ነው። በአደባባይ ድልን ትቀናጃለህ፣ ክብሩን ትናገራለህ። እግዚአብሔር ነው የምናገረው። አለመቻልን አውልቅና ጣል። ኮልታፋ ነህ። አዎ የንግግር ችሎታ የለም። አዎ እርሱ ነው እንጂ የምናገርብህ፣ እርሱ ነው እንደ አንደበት የሚጠቀመው። አንተ ምንም ችሎታ የለም። ምን ብላችሁ መጸለይ እንዳለባችሁ እርሱ ይነግራችኋል የተባለው ያ መንፈስ ቅዱስ ከአብ ዘንድ የተላከው መንፈስ ቅዱስ ጌታ ኢየሱስ ወደ ላይ ባረገ ጊዜ ምርኮን ማርኮ የሰጠው ሃሌሉያ፣ ያ ሲጸልዩ የነበረበትን ቤት የሞላው ያጥለቀለቀው የለወጣቸው ብዙ ሰራዊት እንዲከተላቸው ያደረገ የእግዚአብሔር መንፈስ ዛሬ ባንተ ህይወት ይሰራል። መንፈሱ ይሰራል። ብርና ወርቅ ሀብት የሚብለጨልጨው የሚታየው ነገር አይደለም። እርሱ የሚያልፍ ነው። የማያልፈው ህያው የሆነው እግዚአብሔር ሊሰራ የወደደውን በህይወት የሚሰራበት ሰዓት አሁን ነው። አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል ይላል እግዚአብሔር ቃል። አንተ ስትነቃ እርሱ ያበራልሃል። አንተ ስትነቃ እርሱ ድል ይመታል። አንተ ስትነቃ እርሱ ወደፊት አልፎ ይመራሃል። እንደ እግዚአብሔር ያለ ማን የለም። ንቂ እህቴ፣ ንቁ ወንድሞቼ፣ ንቁ ወገኖቼ። ይህንን አስቸጋሪውን ጊዜ ትውልድን እናሻግረው። እንነሳ፣ እጅ ለእጅ እንያያዝ። ከእኔ ጋር ያለው ታላቅ ነው እንበል። የዛን ሰዓት የሽቃጮች መንግስት ትፈርሳለች፣ የእግዚአብሔር መንግስት ደግሞ ትሰፋለች። አንድነትን እናውራ፣ ፍቅርን እናውራ። ልዩነትን የምናገር ወንጌል የለም፣ ጥሪም የለም። የእግዚአብሔር ህዝብ አንድ ነው። አንዲቱን
حزب አንዲቱን ቤተክርስቲያን አንከፋፍሎ አንበትን ቅርጫ እናድርግ አንድነታችን በአደባባይ ይታወቅ ጌታችን መድኃኒታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 17 ላይ እንዲህ ብሎ ነው የለመነው እነዚህን አንተ የሰጠኸኝን ከዓለም አውጣቸው አለለም በዓለም ላይ ሳሉ እኔና አንተ አንድ እንደሆን አንድ ይሆኑ ዘንድ ለምናለሁ አለ አንድ ታደርጋቸው ዘንድ ለምናለሁ አለ ዛሬ በኢየሱስ ክርስቶስ ስም የጸና መስረት ላይ ቆመን ትውልድን ወደ ጸናው መስረት የምናመጣ ልዩ ሰዎች እግዚአብሔር ያደርገናል ብቻን ትበቃል ላለይ ባት አከባቢ ላለይ ባት ማይበረሰብ እግዚአብሔር ጠርቷል እግዚአብሔር ጠርቶሻል ግልጹን ምነግረው እዚህ ጋር የሰው ብዛት ጋጋታ ጫጫታ ያስፈልግም ብዙዎች ተጠርቷል ነገር ግን ከብዙዎች መካከል የተመረጡ 12 ናቸው ስለዚህ የመከሩ ሰራተኛ ጥቂት ነው እግዚአብሔር የሚፈልገው ዛሬም ጥቂቶቹን የመከሩ ሰራተኞችን ይፈልጋል እንነሳ ምንም የሚይዘ ነገር የለም እግዚአብሔር ሁሉን ቻይ ነው በአብ ወልድ መንፈስ ቅዱስ በአንድ አምላክ ስም ይህ ጸጋ ያግኛችሁ ይህ የእግዚአብሔር ቃል በሙሴ የጸናው በኤልያስ የጸናው በኤርሚያስ የጸናው በሕዝቅኤል በኢሳያስ የጸናው ብቸኝነታቸውን ዘመን ያስረሳው የእግዚአብሔር መንፈስ በኢየሱስ ስም ያግኛችሁ በአብ ወልድ መንፈስ ቅዱስ በአንድ አምላክ ስም የጸጋው ሙላት ያግኛችሁ ይወታችሁ በጸጋው ትጥለቀለቅ የተረፈረፈ የእግዚአብሔርን አጀንዳ ይዛችሁ የምትነሱበት የመንፈስ ቅዱስ መለኮታዊ ኃይል በኢየሱስም የቃሉ ሙላት ይወታችሁን በኢየሱስም ያግኝ በጌታ በኢየሱስም ይህ ወንጌል ካንደበታችሁ እንዳይታጣ ከዚህ ደቂቃና ሰከንድ አንስቶ ቃልን በአፊ አኑሪያለሁ የተባለው የእግዚአብሔር ቃል በሕይወታችሁ ይጽና ይውጣ ተገልጦ ይተ ይሄ እንደየውን የሚቃወማችሁ የትኛውም ኃይል አሁን ከእግራችሁ በታች ይውደቅ በኢየሱስም ይውደቅ በኢየሱስም ይህን የወንጌልን ዓላማ የሚቃወም ከሕይወታችሁ ፍሬ የለቀመ ሲበላ የቆየ አውሬ አሁን ሥራው ይፍረስ በኢየሱስም ሥራው ይፍረስ በአብ ወልድ በመንፈስ ቅዱስ በአንድ አምላክ ስም አሜን እግዚአብሔር አምላክ ይባርካችሁ